ባለቤትሽ ሞቷል አሉኝ። እዚህ አልቅሰው ደግሞ አዳልቅሰው ሲለቀስ ልጅሽ ሞቷል ሲሉኝ ግን ህይወቴን አላውቅም። ቤት አንድ ቃ ራሱ እንዲያው ለለት መጋገሪያ እንጀራ አላተረፉም። ዕቃ ከፍቱን በጉን ፈጁት። በጥይት ያው የገቡ ቤት ላይ የገቡ ያወጡ ለጨፈጨፉን ዳለው ወዲያ ያጥፋው አሳጅ እንዲያው ህመቁጣሪያ ይስመኝ ገለው ይሄድ ህወሓት መጨረሻው ፋንታ በራሱ ህዝብ ይሞታል ወይ ራሱን በራሱ ያጠፋል ማለት ነው። ኢትዮጵያን እመራለሁ ኢትዮጵያን አሸንፋለሁ ማለት የቀን ቅዠት ነው። የኢትዮጵያን ህዝብ ራሱን መልሰህ እየበላህ ሀገር አስተዳድራለሁ ብለህ ማለት ህልም ነው። ጁንታው ሁሉንም ህዝብ ነው ያጠቃው። ኢትዮጵያን ለማፍረስ ሲኦል ድረስ መሄድም ካስፈልገ እንሄዳለን ነው ያሉት። ምን አረጋቻቸው ኢትዮጵያ? በቃ እንደ እሱ እንደሚሉት አይደለም። በቃ እዛ በአይን መጥተህ ስታየው በጣም ነው የሚያስከፋው። አስገድዶ ህፃናት እያሰለፈ ግጭቱን የብሔር መልክ ማስያዝ አለበት። እነሱ እዛ ቢዚ ሲሆኑ እኛ ስራችንን እንሰራለን የሚለው ሁለተኛ አጀንዳ አለ። The June 5th, 2021 general election was the first ever democratic election conducted in the modern history of Ethiopia, where millions of voters have headed to the polls to vote for their representatives and have established a government that sworn their consent. እዚህ ፓርላማ ዋነኛ እንደምታው የተመሰረተበት ጊዜ ነው። እንዳይመሰረት ባለፈው ጊዜ የምናያቸው በውስጥም በውጭም ያሉ ጫናዎች በሙሉ ከመስከረም 24 በፊት በሌሎች በመዋጮ የሚመሰረት መንግስት መመስረት ላይ ያሰበ ነው። የምናቃቸው ማናቃቸውም ትልቅ አቅም ያላቸው ምንም ደካማ የምንላቸው ሀገራት በኢትዮጵያ ላይ ህብረት የፈጠሩት እንዲህ አይነት መስከረም 24 በፊት የማጨናቀፍ ስራ ነበርና ያንን አልፎ በህዝብ የተመረጠ ነው። ማጆሪቲው ኢትዮጵያ ህዝብ በሚገርም ሁኔታ ቀንና ለሊት ሳይል የመረጠው መንግስት ነው። እቺን ቀን ለማየት ነበር ሰው ትራንስሌት ማለት በቃ ፓወር ዋና የምትመሰረተው ይቃል ነው። ከዛ በፊት ያለው የህዝብን ፍላጎት ሳይሆን የተለያየ የዓለም አቀፍ ፍላጎት ወይም ዊክ የሆነ መንግስት የመመስረት ፍላጎት ስለነበረ ይሄ የተመሰረተበት ጊዜ ወሳኝ የሚያደርገው ይሄን ነው። እንደምታው በቃ ኢትዮጵያውያን ዛሬ ወስነዋል። ካሁን በኋላ ሌጂቲሜት የሆነ መንግስት ነው ያለው። ሌጂቲሜት መንግስት ሌጂቲሜት የሆነ ፓርላመንት ይኖራል። ሌጂቲሜት ኤክስኪዩቲቭ ይኖራል፣ አስፈጻሚ ሌላውም አለ። እነዚህ ተባብረው ያመኑበት ህዝብ የሰጣቸውን አደራ የሚፈጽሙበት ነው። ያ ለዛ መዘጋጀት ነው። የቅርቡም የሩቁም የውጭ ሀገራት ማለት። ስለዚህ ታሪካዊ የሚያደርገው ይሄ ነው። ህዝብ ዲሳይድ አድርጓል፣ ወስኗል። ዝም ብሎ በጨረባ ምርጫ ሳይሆን መላው ህዝብ በፍላጎት ያደረገው ስለሆነ ይሄ የህዝብ ድምጽ የዲሞክራሲ አንዱ መሰረት የተጣለበት ስለሆነ ያ በጣም ልዩ ሆነ እንድምታ ያደርገዋልና ታሪካዊ ነው የሚባለውም ከዚህ መነጽር ነው። ካለበት ጫና እንዳይም ከተደረገበት የሩቁና የቅርብ የሚታዩ የማይታዩ ስውር እጆች ካረጉት አኳያ ስታየው ሁሉንም ዛሬ እንዳየው ትሪል ያደረገው በጣም ያስደስተው ሲቃ የተናነቀው ምንድነው ይሄ ወሳኝ ቀን ከሆነ ዝም ብሎ ሁሌ በየአምስት ዓመቱ የሚደረግ ብቻ ሳይሆን በጣም ፈታኝ በሆነ አገሪቷ እያለፈች ያለችበት ተርቢዩለንት የሆነ አየር ውስጥ እያለፈች ነውና ከዛ አኳያ ነው ትርጉሙ ብዬ አምናለሁ። እኔ ያው በኔ ነው ተረጉሙ አሸናፊ ሆነን ወተናል። ዛሬ ይሄ መንግስት መስረታ ያው በብዙ ኦብስታክሎች ወይንም ደግሞ በብዙ መንቀጫገጮች ውስጥ ያለፈ ከምርጫው ጀምሮ የነበረ ይካሄዳል አይካሄዳል መሰረታል አይመሰረትም እንግዲህ በአብዛኛው ያው ብዙ ሩመሮች ብቻ አይደሉም ብዙ እንደው ከውስጥም ከውጭም ብዙ ነገሮች የበዛበት ነበር። The sixth national election was conducted amid a turbulent situation where the country was defending against the assault made by the treasonous group that has posed threats to Ethiopia's existence and the rule of law, which had further complicated the electoral processes. At this point in time, Western powers have forged an alliance with the terrorist group and began working to penalize the country through their unfair decisions. But the whole citizens of the country have come on all fronts to stand in defense of the foreign pressures levied against their country.
The terrorist groups TPLF and OLF Shane are advancing the mission of foreign powers who are working to dismantle Ethiopia and to put its citizens to suffering and death. The government is working hard to keep the country's existence intact and to reveal the truth to the excessively biased international community and the Western media. ጁንታው ሁሉንም ህዝብ ነው ያጠቃው። ትግራይ ያለን የህዝቡን በሬ ከድል በኋላ ይከፈላል እያለ ይበላ ነበር። ከድል በኋላ ይከፈላል እያለ ይበላ ነበር። ፍየል፣ በሬ ምናምን ልጆቹን አሰልፍ እያለ ያስገድል ነበር። ካላሰለፍክ እርዳታ አታገኝም እያለ እርዳታ ይከለክል ነበር። አውጫጭም እያወጣ አንተ መንግስት ደጋፊና ምናምን እያለ ይረሽን ነበር። የመንግስት መዋቅሩን ግዛት አስተዳደር የሚባለውን ጥሩ ለህዝብ የሚሰሩ የነበሩት ሰዎች ይገድሉ ነበር። አሁን በደረሰባቸው የአማራና የአፋር መሬቶችም ይሄን አድርጓል። ዓለም አቀፍ ተቋማትን በብዛት ስታየው በግልጽ ለምሳሌ አሁን በቅርቡ የኢትዮጵያ መንግስት ራሱን ለመከላከል ሲያውጅ በተለያየ መልክ ሊያወግዙ ይሞክራሉ። የነሱን ግን 18 ዓመት ያልሞላ ህፃናት ወደ ጦርነት ሲማገዱ እነሱን አሁን ኒውዮርክ ታይምስ እንዴት ነበር የዘገበው? በጣም እንትን አድርገው ማለት ነው ጭራሽ ያንን ነገር ግሎሪፋይ የማድረግ የማዳነቅ ግን ማንም ሀገር ደግሞ ሉዓላዊነቱ ላይ ወይም ደግሞ ህልውናው አደጋ ላይ ከወደቀ ሌላ ነገር ሊባል አይችልም። ያንን ነገር የመመከት በተለይም ትልቁ ህገ መንግስታዊ ግዴታ የሚባለው መንግስት ሲመሰረት ዜጎች ከመብታቸው ቀንሰው ነው መንግስት የሚመሰረቱት። ለምንድን ነው? አንደኛ ራሳቸውን እንዲጠብቅ ነው፣ ሁለተኛ ንብረታቸውን እንዲጠብቅ ነው። ይሄ አይነተኛው ነጥብ ነው። መንግስት ከድሮም ጀምሮ ሲመሰረት ትልቁ አንደርላይኒንግ የሚባለው ኦብጀክቲቭ ይሄ ነው። ስለዚህ እያንዳንዱን ዜጋ የመጠበቅ የዜጋውን ንብረት የመጠበቅ መንግስት ህገ መንግስታዊ ግዴታ አለበት። እንደገና ደግሞ ህገ መንግስታዊን ስርዓት የመጠበቅ ግዴታ የፌደራል መንግስቱ ነው። The current pressures from the Western powers have clearly indicated that they are implementing a plan that aims to destruct Ethiopian culture, identity and tradition. From America to British, from France to Ireland and other partners in crime are out to demolish Ethiopia and are showing us this on various public opportunities. In particular, Ireland, a tiny nation that has a population and land size smaller than an average zone in Ethiopia, is grabbing every public opportunity to show its disdain to our nation. While Ethiopia was preparing for the 6th general election, the Western powers who do not want to see a stable Ethiopia had declined our invitation to deploy electoral observers and discouraged our preparation by giving us a notice to postpone it. However, the electoral process was excellently conducted with the full participation of the general public. Though they have utterly failed, the tacit intention of the Western powers was to institute a puppet government in Ethiopia and manipulate the Horn of Africa so as to promote their interest. Following the 6th general election, Ethiopia has opened a new chapter with the establishment of a new government. But the Western powers did not want to send a best wish message for their agenda of demolishing Ethiopia was frustrated. The occasion of the new chapter that had been heralded with the establishment of a new government was a historical event where Ethiopia's Pan-Africanist position was highlighted and its role as a precursor of Pan-Africanism was reaffirmed. Ethiopia is a seat for the continental organization called the African Union, and leaders of African countries had attended the ceremony that was held to commemorate the establishment of the new government. On this occasion, these African leaders had appreciated Ethiopia that had served them as a beacon of freedom. Congratulations to my brother, my younger brother, Dr. Abiy Ahmed. Ethiopia, which is our mother, our great mother. So for all of us on the continent, Ethiopia is our mother.
The solidarity messages these leaders have conveyed on this occasion have highlighted agendas that the new government should focus on. The speech of the leaders have also conveyed a message to the West and other arch-enemies of Ethiopia to back off their invisible hands from Africa. The terrorist group TPLF has been tirelessly working to dismantle Ethiopia and has now opened a savage war on Amhara and Afar regions, which dislodged millions of people from their villages. It's also killed many innocent civilians, but these egregious crimes were not the concern of the Western powers that are mounting pressures on the Ethiopian government. The TPLF is engaged in the crimes of inciting civil war and dismantling our nation Ethiopia. Nevertheless, these appalling crimes, which the terrorist OLF Shana is also advancing, shall never be successful. However hard the Western powers are working to subdue our nation by imposing various sanctions, they are pretty sure that they cannot defeat the aspirations of the Ethiopian people. ህወሓት ያው ይታወቃል ኢትዮጵያን በኢኮኖሚ ጎድቷታል አሁንም ህወሓት እጣ ፈንታው መስለኝ ነው ዝም ብሎ በቃ አይደል አብዶ ነው ቆየ ህዝብ ሀገርን ሲጎዳና ነበር በኢኮኖሚ በርካታ ጄኔሬሽን ይሄን ዘመን 27 30 አመት ሲመራ በርካታ ጄኔሬሽን ሲያዳክም ነው ቆየ ሀገሪቱን በኢኮኖሚው አሽቆልቁሎ ነው ቆየ አሁን እጣ ፈንታው ምንድነው አብዶ ነው ቆየ የመጨረሻ እብደቱ ምንድነው ባልበላ ሊበትን ነው ሌላ ታሪክ የለውም ህወሓት ያሸንፋል ይሄ ቀን ቅጀት ነው ኢትዮጵያ ህዝብ ያለው አሁን አምጾበታል ስለዚህ መጨረሻው ያው አብዷል ነው በቃ ክንፉን ጥሏል ማለት ነው አብዶ ለዚህ ህወሓት ተጣፈንተው መጨረሻ የራሱ ህዝብ ነው የሚጨርሰው ማለት ነው ምክንያቱም ትግራይ ወጣት ለጦርነትን ያሰለፈ ያለ ልጆቻቸውን ለጦርነትን ያሰለፈን ለምንድን ነው ብለን በርካታዎችን ማርከን እየጠየቅናቸው ነው ለምንድን ነው ጦርነቱ የምትዋጉት ተገደን ነው ሙሉ አምኖ አይደለም ያ ጄኔሬሽን ያዳከመ ነው ስለዚህ ልጆቻችን አምጡ የትግራይ ህዝብ ነገሰል ህወሓት አመራር መቅጠሙ አይቀርም ግልጽ ነው የሚታይ ነው ስለዚህ ህወሓት መጨረሻው ፋንታ በራሱ ህዝብ ይሞታል ወይ ራሱን በራሱ ያጠፋል ማለት ነው ኢትዮጵያን እመራለሁ ኢትዮጵያን አሸንፋለሁ ማለት የቀን ቅዠት ነው ኢትዮጵያን ያስተዳደረ መንግስት የሆነ ኢትዮጵያን ሲያስተዳድር የነበረ ባለስልጣን ተመረናል የሚሉ እናቃለን የሚሉ ባለስልጣኖች ሆነው የኢትዮጵያን ህዝብ ራሱን መልሰህ እየበላህ ሀገር አስተዳድራለሁ ብለ ማለት ህልም ነው ራሱን እየበላ የትኛውን ህዝብ ነው የሚያስተዳድረው የትግራይ ህዝብ ብቻ ነው ወደ ተለያዩ ክልሎች መጥቶ ሊተዳደር የሚችለው እሱ እየበሉት ያለው የአማራን ህዝብ የአፋርን ህዝብ ሲቀጥል ደግሞ በየደረሱበት ያንን ያገኙትን ህዝብ እየበሉ ነው ይህን አስተዳድራለሁ የሚለው ህዝብ እየተበላ እየተጨቆነ እየሞተ እየተፈናቀለ ምኑንም ሊያስተዳድሩት እንደሆነ ሊገባኝ አልቻለም ስለዚህ አቅሙም ችሎታውም አሳሰቡም ስለሌለው እነሱ በሚያስቡት አንዲትና አንዲት ሐሳብ ብቻ ሊሆን ሊሳካ ብለው ያሰቡትና ያለሙት ነገር ይሳካል ብያላስብም ወደፊትም አይሳካም በዚህ ደረጃም መንግስት ሆነህ ህዝብን እየገደልክ መንግስት ሆነህ ለተገዛ ብትል ሊሆን ስለማይችል ዝም ብሎ ህልም ነው ሆኖ የሚቀረው እና ህልም ነው እየቃጁ ያሉት ጦርነቱ በእኛ በኩል ፍትሃዊ ጦርነት ነው በዚህ የበላይነት አይፈጥርም ምክንያቱም ፍትሃዊ የሆነበት ምንድነው ኢትዮጵያን ለማፍረስ ሲኦል ድረስ መሄድም ካስፈልገ እንሄዳለን ነው ያሉት ምን አረጋቻቸው ኢትዮጵያ ህዝብ ምን አደረገውና ነው እንበትናለን የሚሉት ኢትዮጵያ ከኢትዮጵያ ህዝብ ውጪ የለችም እንበትናለን እናፋጃለን የሚሉት ለምንድን ነው አትበትኑንም ነው ኢትዮጵያ ህዝብ በነቂስ ወደ ማሰልጠኛ የሚገባበት ምክንያቱም ይሄ ነው እነሱ እንበትናለን ነው እነሱ እናንተ አትበትኑ ከጅማሬውም እኛ ማንመራት ኢትዮጵያ አትኖርም ነው ይሄ ነው ውጊያውን የቀሰቀሰው አሁን ደግሞ በግልጽ ነገሩ ኢትዮጵያን ለመበተን ማንገባው ወይም ደግሞ ሲኦል ድረስ እንሄዳለን ብለዋል ስለዚህ የኛ ጦርነት የገባንበት አሁን የህግ ማስከበር ጦርነት ፍትሃዊ የሚያሰኘው ኢትዮጵያን አትበትኑ ነው The terrorist TPLF is operating on archaic warfare that consumes the lives of hundreds of thousands of children and elderly people. This warmongering terrorist group was not even ready to comply with the well-intentioned declaration of unilateral ceasefire by the Ethiopian government. እንደዚህ ሰው ያለቀ ህፃኖች በጣም ነው የሚያሳዝነኝ እኔ ቢያስበው በቃ እንደ እሱ እንደሚሉት አይደለም በቃ እዛ በአይን መጥተህ ስታየው በጣም ነው የሚያስከፋው በቃ ህፃኖች ዝም ብለው አዳዲስ መጥተው
የሚያውቁት ሀገር ዝመት ማለት ነው። በቃ በየበረሃው እየጠፉ በቃ እየወደቁ የሚያነሳቸው ነው የለም። በቃ እዛ ተጥሎ ነው ያሉት ዝም ብሎ በቃ በየጫካው ማለት ነው። እንደሱ በቃ ምንም በቃ አያዩም የት ሄደዋል ምናምን አይልም። በቃ የጠፋበት ጥፋ በቃ እኛ ብቻ እንጣ ብለው የሚሉት እነሱ። ከዚህ በላይ የሚከፋ ቢሆን አላስብም። በቃ ሲያስበው እኛ እዛ ቤታችን ሆነ አናስበው ነበር ነው ሌላ ነው የምናስበው ነበር። በአይናችን መጠን ስናየው ግን በጣም ነው የሚያሳዝን። ከኛ እዛ የሰለጠኑ የነበሩ ብዙ ነው የቀሩ አዲሶች ማለት ነው። As part of its responsible efforts, the government has been trying to deliver relief aids to Tigray people. But the terrorist TPLF has obstructed this effort not only by blocking the road to Tigray, but also by misappropriating the aid-loaded trucks and using them to transport troops that are fighting to advance its terrorist agendas. Until now, the TPLF has been killing innocent civilians in the Amhara and Afar regional states by bombarding them with heavy artilleries, but the extreme Western powers have never even tried to mention or condemn these atrocities. The terrorist TPLF and its vassal OLF Shani are conspiring to distract the attention of the government. They are pushing the agenda of dismantling Ethiopia by massacring innocent civilians in the Walta zone and other areas. However, these two terrorist groups will soon be exterminated. TPLF ሁሉንም ዙሪያውንም እሳት አደረገ። በዚህ ልትወጋ ነው፣ በዚህ እንዲህ ልትደረግ ነው፣ በዚህ እሱን ነው የሚያየው ህዝቡ። ከዚህ የተነሳ አንድም በግዳጅ ሌላውን በዲማጎጂ ወደ ጦርነቱ ያመጣል። በተለይ አሁን ያለው ነገር ደግሞ በሙሉ ልክ ቄራ የማስገባት የቄራ ከብት አይነት ነገር ነው ያደረገ ያለውና እንደዚህ አይነት የነሱን ኢትዮጵያን የመበተን አላማ የሚገዛ የትግራይ ህዝብ የለም። ይሄን የሚገዛ ስትራቴጂክ ጠላቶቻችን ብቻ ናቸው አሁን የጋለቧቸው ማለት ነው። ሁለተኛው ነገር ይሄ ነው። ሶስተኛው እኛ ካልሰጠናቸው በስተቀር ጦርነቱን እንዲሄድ የሚያደርግ ሎጂስቲክስ የላቸው። ሎጂስቲክስ በጣም በጦርነቱ በጣም ከፍተኛ ነው። ተተኳሽ ያስፈልጋል፣ ሕክምና ያስፈልጋል፣ ምግብ ያስፈልጋል፣ ነዳጅ ያስፈልጋል። ቁጥራቸው ከፍተኛ የሆኑ ጦርነቱን የሚበላቸው ማቅረብ ያስፈልጋል። ይሄ የላቸው። ከዚህ የተነሳ የፈለገውን ያክል ውጊያ ቢያደርጉ ኢትዮጵያ ማሸነፍ አይችልም። ወያኔ ጸረ ህዝብ ስለሆነ የትግራይንም ያጠቃል፣ የአማራንም ያጠቃል፣ የአፋርንም ያጠቃል። የትግራይ ህዝብ ምን እንዳደረገ አየነው እኮ። መብራቱን አጥፍቶ ቴሌኮሙኒኬሽኑን አጥፍቶ እርዳታ ከልክሎ አስገድዶ ህፃናት እያሰለፈ ሲያስፈጅ እኮ አየነው። እዛ የለመደውን ደግሞ አሁን አማራ አካባቢ ዞኖች ላይ እየፈጸመ ነው። አጀንዳ ቀርጸው ከሰጡን በኋላ በዛ አጀንዳ ዙሪያ እኛ ስንጫወት ስራቸውን መስራት የሚያስቡ በጣም በርካታ ሰዎች አሉ። በቅርቡ የጁንታው ኃይል መከላከያን ማጥቃት ፈልጓል እና እንደባለፈው ስተት እንዳይሳሳት በዓለም ላይ ያሉ መሪዎች ሁሉ መንግስት ሊያጠቃኝ ነው የሚል ዜና ተናግረዋል። ሁሉም እየደወሉ ባካችሁ አታጥቁ፣ ጥቃት አስፈላጊ አይደለም አሉንኛ። ይሄ አንድ ፋይል ነው። ሁለተኛው ፋይል ደግሞ ጥቃቱን ስንሰነዝር የሆነ ነገር ወለጋ ፈጥረን እነዚህ የሚያስቸግሩንን ሰዎች ማባላት አለብን። ግጭቱን የብሔር መልክ ማስያዝ አለብን። እነሱ እዛ ቢዚ ሲሆኑ እኛ ስራችንን እንሰራለን የሚል ሁለተኛ አጀንዳ አለ እና እንዳሉትም ወለጋ አካባቢ የተወሰነ ነገር ካደረጉ በኋላ ያንን አጀንዳ ከሚያራግቡ 90% ሶሻል ሚዲያ ላይ ካሉ ሰዎች በኢንሳ ጥናት መሰረት አንድ አካባቢ ናቸው። ግን የኛ ማመራር እሱን ኮፒ አድርጎ
ይልካል። በአንድ በኩል እዚህ ያለውን ችግር ቢፈታ መልካም ነው የሚል ሐሳብ አለው። በሌላ በኩል ደግሞ ጠላት አስቦ ተጨንቆ የሰጠውን አጀንዳ ወስዶ ያስፋፋል። The sordid acts these terrorist gangs are countless. These sordid acts include the killing of innocent civilians, the burning down of houses and granaries of poor peasants. ህዝቡን ጨፍጭፎ ንጹሃን ዜጋ እንግዲህ እስቲ ታያችሁ እስቲ በጣም አሳዛኝ ስራ ነው የተሰራብን። በጥይት ያው የገቡ ቤት ላይ የገቡ ያወጡ ነው ጨፈጨፉን። ሰዎቹ ግን ስንት አይነት ሰዎች ናቸው? መጀመሪያ ትግርኛ የሚነጋገሩ ነው የገቡ። ማክሰኞ በ25 ገቡ። ያ ሲዋጉ ሰነበቱ። በቃ ደጃፋችን ምሽግ አድርገው ቤቱን አስወጥተው እኛን አስረው ወደጃ አድርገው ያው እንደልባቸው መግደል ነው መዝረፍ ነው። የኔ ራሴ የሆነ ቤት ቁጭ እንዳልኩ 10 እናት በግ 6 ኩንታል ስንዴ ያነፈጁ በኋላ ላሙን በሬው ነፈጁ በኋላ ወደኔ ተመለከቱኝ። አረመኔ ሁሉን ነገር የሚበላ ዝም ብሎ ያገኘውን ነገር የሚበላ የመጋጃ ስጋ ሳይቀር እየበሉ ነው የወጡት። እነዛ ሳያቸው ቁጭ ሳያቸው በጉንም ገፈው አይጠብሱት አይቀቅሉ ጥሬው ነው የሚቆረጥሙ፣ ድንቹም ጥሬው ነው የሚወጡት። እንደ ሰው ፍጥረት ያለው አይደሉ እና ያደረሰብን ግፍ በደል ግን ህዝቡን በሙላ በመምታት ቅዳሜ ጧት የጀመረው ተማታ ህዝቡን በመጨፍጨፍ ዋሉት። እኔ ለራሴ ከቤተሰቤ ውስጥ የሽማግሌ ማመስ ቤተሰብ ሞቷል። የኔም የወንድሜ ልጆች 4 ወጣቶች አብረውን ነበር። ነሻሽራዋቸው ወጡ። እኔ ግን ተንከባልጄ ጎሬ ሲገባ እጄን መቱኝ። ጁንታው እንደገባ ማንም ሰው ለሊት ነው መንቀሳቀስ አይችልም። ሁሉም ሰው ታፈነ። ከታፈነ በኋላ ገቡ። የእያንዳንዱ ንብረተሰብ እየገቡ ማለት ንብረቱን የሚታረደውን እንስሳ እያረዱ አተራረዱ ራሱ ትክክለኛ አተራረድ አይደለም። እንደ ጅብ እየጎነተሩ ስጋውን በጎናቸው እየያዙ የሞቱም የተገኙ አሉ። ጥሬ ድንቹን በመጫር ራሳቸው ነው ገብተው የሚጭሩት። ያላፈሩትን ያለፉበትን ያልደከሙበትን ንብረት ብዙ እህቶቻችንም አሁንም ታፍነው ሂደው እየተደፈሩ አፍነው መርጠው ወስደዋቸዋል። ለ3 ለ4 ነው የሚደፍሯቸው። ይሁን አለ በጭና ቀበሌ የተፈጸመው ግፍ ቀላል የሚባል አይደለም። እንስሳቱ ራሱ በጣም ብዙ ነው የሞቱት። ማለት አርደው በልተው የቆመውን ሁሉ እየገደሉ እንዳለ ነው የሄዱ። አንድም ንብረትም የለም። እንደገና ቤቱ ውስጥ ራሱ ቤትም አቃጥለዋል። እያቃጠሉም የራሳቸውን እየቀበሩበት ነው የሄዱ። ቤት መኖር አይቻልም። እዛ ቤት አሁን አገር ሊሆን አይችልም። የሰሩት አገዳደሉ ህፃናት ብዙ ህፃናትን እንደታቀፉ እንደታዘሉ ህፃናት በተለይ ወንድ ልጅ ወንድ ከሆነ ነገ አድጎኛን ይወጋናል እያሉ ነው የገደሉት። እና በጣም ብዙ ህዝብ በጭና የሞተው ቁጥር ስፍር የለውም። ህብረተሰቡ ንጹሃኑ ዜጋ ንጹህ ገበሬ የሞተው ቁጥር ስፍር የለውም። በጣም ብዙ ነው። ተው ተመከር ጁንታ ልንገርህ በእውነት ምን ያደርግልሃል? እናትም መክዳት አትከፋፈልም ኢትዮጵያ እንዴት ናት? The terrorist TPLF is a notorious liar and a crooked conspirator. When it penetrates into the Amhara and Afar regions, it claims that it has nothing with poor peasants and residents. But we can clearly see the real nature of the TPLF by simply looking at what's happening in the areas it has set afoot. ባለቤትሽ ሞቷል አሉኝ። እዚህ አልቅሶ ደግሞ አዳልቅሶ ሲለቀስ ልጅሽ ሞቷል ሲሉኝ ግን ህይወቴን አላውቅም ምን እንደሆንኩ እንጃለቱ። ቆሜም አልዋልኩም። ሽንቧ ብለው ወሰዱኝ። አዛ ስወድቅ ስነሳ በሀገር ላይ ተርፌያለሁኝ። ሰውነቴ እንደሆነ ዘዋዴ ወገቤ ይከፈላል። ሰውነቴ ይረበሻል አለው የእውነት ቅዳሜ 3ቱ ተመቱ። አንዱን ቀበርና ሶስቱን አላገኘናቸውም። እሁድ ጧት እኔ በመሄድ በማልቀስ እየፈለኩ ሬሳ በመፈለግ አገኘኋቸው። አንዱ ታስሮ የመቱት የሸት ክሳዴ ይባላል። አስሮ መቱት። እንደዚሁ ተረፈ ክሳዴ ልጅ ጋር መቱት። ምንም ማድረግ አይቻልም። ደረበ ክሳዴ ቅዳሜ ቀበርኩኝ። 3ቱን እሁድ ቀበርኳቸው ማለት ነው። 4ቱ ወንድሞችን አጣሁ።
የአባቴ ልጅ ባሌ 3 ዋርሶች የአባቴ ትንሽ ወንድም አጎቴ ተበደልኩ 18 አመት ልጄ በክሬ ማልዳው ልጄ ያው ቤቱን በድሽቃና በእንትን ሲመቱት እንደመቃጠል አለ ከከተቃጠለ በኋላ ቤቱ ዘግተን ነበር ባለቤቴ ውስጥ ነበረሽ እኛም ውስጥ ተኝተን ነበር እንደተኛን እሷ ቤቱ ሲቃጠል ያው እንደ ተብረጀረጀች ትብረጀረጅ በውጭ ነው ለምንድን ነው ብለው እሷን መቷት ሲመቷት አይ አረባ በመቤቴ በባለ እግዚአብሔር ብትል ዝም ብለው መቷት ከመቷት በኋላ እኛም ያው ከሷ ጋር 2 ቀን በሞላ ያው ሬሳ አፈን በሁለተኛው ቀን ሮብ ከምሽቱ 2 ሰዓት ያው ሰዎች ለማመነን የቀብር ስነ ስርዓት ፈጸምነ አረመኔ ናቸው ጠቅላላ ቄስም አልማሩም በካራ ነው ሁለቱ ታርደዋል ጭና በታቦቱ ግንባርም ቢሆን ታቦቱም በድሽቃና እንደመቱትና ቤተክርስቲያን ያለውን ነገር 200,000 ያላነሰ ዘርፈው ቄሰ ገበዙንም ቁልፉንም ቀምተው ገለው እንደዘረፉና ቄሳውስቶች እንደመቷቸው ነው ሴትም አልማሩ ኩታራ አልማሩ ህፃናት አልማሩ ከፍታ አልማሩ ደሮ አልማሩ አገሩ ያሳዝናል ዳሚቱን መቱ ያለውን ነገር በሬውንም አረዱ አህያውንም ያው መተዋል ቤቱን እንደተመታ ቤት አንድ ቃ ራሱ እንዲያው ለለት መጋገሪያ እንጀራ አላተረፉም እቃ ከፍቱን በጉን ፈጁት ወይ አንድ አላዳነ ወይ ከፍታ አላዳነ ወይ ሰው አላዳነ ሙላው ጭፍጨፋው ነው እነ ምን ለብሰው የሌት ልብስ የለም የለበስኳት እቺ ለሻት ይወጣት ብቻ ነው ተሰብስበን ማለት ነው እነሱን ሲቀብሩ እኔ ጠፍቻቸዋለሁ ሙታለሽ ሬሳዋን እናገኝና አባሏ ልጇ ጋራ ጨምረ ወገን የሆነ ሰው አፋልጉይ ያው መንገድ ደፍተዋታል ብለው ሬሳ ፍለጋ ነው የመጡት የሄዱት እነሱ ዘመዶች እህት ወንድም የለ አገር ጎረቤት የለ መጀመሪያ አልቅሶ ሳንጀምር የእሷን ሬሳ እናገኘው አላገኘን አንለቅስም ብለው ነው ሲጣፋ እኔ ስጠፋቸው ነው እነሱ ፍለጋ የገቡት ዝም ብሎ ግብሬ ነው ንጹህ ግብሬ የተጨፈጨፈ ወደ 60 ተቀብሮ ነበር አሁን የጠፋው ጋራ ወደ 120 130 አለን በግምት የጠፋውም አልተገኘም አሁን በበረሃ ቄሶች ጠፍተዋል ኩታራ ጠፍቷል አምን ሄደ ነው ምትለይ ዝም ብላ ደሞ ወጣው ነው ሌላው በራ ምናምን ይሄዳል ወጣው አምን ሄደ ነው በተለይ ማታማ ሰፍ በምን ላታለ በልም የሚመጣሉ በጋድ የሚቀረጥብያል እንማይን ሳለቅ ሰራል እምቢ ያለኝ ሰውነት ተከፋፈለብኝ መጠጃህና መጠጃ ጠቻ አንድ ጊዜ ዋሻ ዘላይ አንድ ጊዜ እዚህ ታች ኋላ ደግሞ እዚያ ምን ልብላ ጨው የለ ወይ የለ እህልን ውስድ ዴሮን ልብስ እና ይሄማትማ እኔ ነው ሆነ ባለው ወዲያ ያጥፋው አሳይ እንዲያው ይመቁጠሪያ ይስማይ ገለው ይሄዱ አሳይ ልጆች ገለው ቤቴን ሁሉ ጦም አሳድረው ጦም እያደርኩ ያው አሁን ነጋ ምን ቀምሻለሁ ምን አግኝቼ አይ ራ ቦዛ እንዳልሄድ ቦዛም እንደዚህ ተጨፈጨፈ የወገኔ ምን ልጠጋ ምን ይሄዳል በረሪያ ሀራ ሊሄድ ወንድሜ አራ ሊሄድ ሳለው ያሉበትንም ፈልገን በቃ ከዚህ ምድረገጽ እናጠፋለን ብለን ነው የምናስበው እዚህ በኋላ ገበሬውም ያለው ማህበረሰብ በቃ ተስፋ ኑሮት ወደ ስራው ተመልሶ ስራውን እንዲጀምር ነው እኔ የምፈልገው ማለት ነው ያለና የህዝብ ልጆች ነን ያው እኛ ለግለሰብ አይደለም የቆምነው ያው በግለሰብ ጋር አይደለም እንትን እየተጋጅነ ያለ ነው ስለዚህ ያው ጁንታው ከመላው ህዝብ ጋር ስለተጋጨ እኛ ደግሞ የመላው ህዝብ ልጆች ስለሆነ ጁንታውን ለማጥፋት ያው እየተጋነ ያለ ነው ካም በፊትም ግዳጅ ላይ ነው የቆየነው አሁንም ያው ግዳጁ ይቀጥላል ማለት ነው ራሳችን ለመሰዋት ዝግጁ ይሆን ነው መጀመሪያ ለህዝብ ነው ህዝብና አገር ብለን ነው እኛ እዚህ የቆምነው ብርዱ ሀሩሩ ፀሐዩ ምኑ ሳይበግረን ራሳችን መስዋዕት አድርገን ለመቅረብ የተዘጋጀ ነው ለህዝብና ለሀገር ብለን ነው አንድ ኢትዮጵያ የምትባል ሀገርና ያለችን ለሷ ብለን ነው ተዘጋጅተን የተቀመጥነው ወታደር እንግዲህ አንድ ቤተሰብ የለውም የኔ ቤተሰቦች ወርቅ ቦታ ነው ያሉት ግን እዚህ ያለ ህዝብም ቤተሰቦቼ ናቸው የነዚህ እንደነት ሲጠብቅ እዛ ያለ ቤተሰቦቼ ደግሞ ያው በሰላም ኖሩ እንደሚችሉ ምን ጥርጥር የለውም ማለት ነው ስለዚህ ወታደር አንድ ቤተሰብ የለውም
መላው ኢትዮጵያ ቤተሰቤ ናቸው ብዬ ራሴን በማሳመን ያው እስካሁን እያገለገልኩ ነው ያለው። ጁንታን ለማጥፋትም ያው ተክቼ እየሰራሁት ነው ያለው ማለት ነው። Now is a time to save our country from destruction. Everyone, particularly the youth, is duty bound to stand in defense of our motherland, Ethiopia. Therefore, in order to eliminate these destructive forces from the soil of Ethiopia, the youth should stand up to join the Federal Defense Force, the Special Forces, and others that stand by the side of Ethiopia. ትግላችንማ ጁንታው ታጥቆ ነው የመጣው። እኛ ባለንበት ቀጠና እዚህ እስኪመጣ ድረስ ያው ሙሉ ኃይሉ ተደምሶ ነው የሄደው ማለት ነው። ሙሉ ሬሳ በሬሳ ነበረ። አሁን ያን ሁሉ ሬሳቸውን ለቃቅሞ እየወሰዱ በውሃ የላኩ ህዝብ መቼም ማንም ሰው ሰብአዊ መብት ያለው በውሃ የላኩ ሬሳቸውን ሬሳ በሬሳ ነበረ። ግን አሁንም ለመደምሰስ ዝግጁ ነን። ማንኛውም ግዳጅ ቢሰጠን ዝግጁ ነን። አሁንም እየጠበቅን ነው ማለት ነው። እዚህ በጽብሪ ግንባር ላይ ተሰልፈን እያለን ጠላት በቃ ተዋግተን እየተዋገን አሁንም እየተዋገን ነው። ጠላትም እየደመስን በአሁኑ ሰዓት ማለት ነው። ባላበት ቦታ በተራራም ሆነ በሸጥ በተለያየ በአሁኑ ሰዓት ከፍተኛ የአየር ተጽዕኖ አለ በአሁኑ ሰዓት ማለት ነው። ስለዚህ አየር ተጽዕኖ ቢኖርም ጠላት ባለበት ቦታ በቻለን ቴክኒክ በቻለ አቅማችን አሁንም እየደመስን ያለው ጠላት ማለት ነው። አሁን እዚህ ቦታ ተዋግተን እየደመስናችሁ ነው። ጁንታው በሀገራችን ላይ ጦርነት ካወጀ ጊዜ ጀምሮ በርካታ ስራ ሲሰራ የነበረው እኛ ሰራዊት በተለይ ደግሞ ቴዎድሮስ ክፍለ ጦር በጁንታው ድምሰሳ ላይ ትልቅ ታሪክ የሰራ ክፍለ ጦር ነው። እዚህ አካባቢም ያያኔ የደረሰበትን ምታት ለመመለስ ነው አቅዶ በዚህ በማይጸብሪ ግንባር ወይ ደግሞ በአድርቃይ ያለው ሁኔታ ላይ ጀሞክሮ ነበር። አይቅጥቃት ተቀጥቶ ምርኮኛና ቁስለኛ ሆኖ የተመለሰበት ነው። አሁን ደግሞ ለመጨረሻ ጊዜ ለመደምሰስ የተዘጋጀንበት ያለበት ወቅት ነው። አሁንም በአዲሱ ዓመት የመጨረሻና ያን ጊዜ ከህዝባችን ጎን ሆነን ይሄን ጁንታ የኢትዮጵያ ህዝብ ትካሻ ላይ ወጥቶ ሲመጠምጥ የነበረው ኃይል አሁን ድጋሚ ይሆን አርጋለሁ እያለ እየተፈጨረጨረ ነው። ለመጨረሻ ጊዜ እንደመስዋዕት ለምን እንጠብቃለን? የመጀመሪያዋ ታላቋ ኢትዮጵያ እንድትፈጠር ነው። በሁሉም ነገር የበለጸገች በሁሉም ነገር ያደገች ታላቋ ኢትዮጵያ እንድትፈጠር ነው የምንፈልገው። ሌትም ቀን የምንሰራው ለሷ ብለን ነው። ስለዚህ ኢትዮጵያ ትልቅ ሆና ሀያል ሆና እንደሌሎች ሀገሮች ታላቋ ኢትዮጵያ ተብላ እንድትታይ ሌት ተቀን እንሰራለን። አማራ አንዳንድ ወረዳዎች አንዳንድ ዞኖች የማስለቀቅ የአፋር አንዳንድ ወረዳዎች አንዳንድ ዞኖች የማስለቀቅ ብቻ ሳይሆን ይሄ አማራ ክልል የገባው ኃይል መመታት አለበት። ሁለተኛ ወደ አማራ ክልል በማያስብ ደረጃ መመታት አለበት። ለአገሪቱም ስጋት በማይሆን ደረጃ መመታት አለበት። ለመላው የጸጥታ አካላትና ለህዝባዊ ኃይላችን ያለኝን ታላቅ አክብሮትና ምስጋና ልገልጽ እወዳለሁ። እናንተ የቁርጥ ቀን ልጆች፣ ጀግና የምታከብረው ኢትዮጵያ ውለታችሁን መቼም ቢሆን አትረሳውም። የሀገሬ ውበት